ክርስቶስ ተንስኣ እሙታን ብዓብይ ሃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እሚዝየስ ኮነ ፍስሀ ወሰላም በመላው አለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ተከታዮች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳቸው ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ በሚል ርዕስ ተነስተን እንማማራለን ይህን ቃል የተናገረው ልብ አምላክ የተባለው ቅዱስ ዳዊት ነው የዳዊት መዝሙር መዝሙር 77 በቅንፍ መዝሙር 78 ቁጥር 65 ላይ የተነገረ ኃይለ ቃል ነው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል እንግዲህ በዚህ ርዕስ መነሻነት የክርስቶስን ትንሣኤ በጥልቀት እንመለከታለን ማለት ነው ምናልባት ኦርቶዶክሳውያን ክርስቲያኖች የክርስቶስ ትንሣኤ ብዙ ምስጢራት ያሉት ብዙ ትርጉም ያሉት ትንሣኤ ነው ይህንን በጥልቀት ለመረዳት ቅዱሳት መጻሕፍትን አብነት ማድረግና መነሻ አድርገን መማማር ያስፈልጋል ስንማማር መድኃኒታችን ኢየሱስ ክርስቶስ ተነሳ ስንል የክርስቶስ ትንሣኤ እንደ ፍጡራን ትንሣኤ ያለ አይደለም ክርስቶስ ተነሳ ሲባል እንደ ማን ነው የተነሰው እንደ ምንድን የተነሰው ተብሎ ቢጠየቅ እንደ አላዛር ትንሣኤ አይደለም የተነሰው ከእንቅልፍ እንደሚነቃ ሰው ነው ማለት ነው ይህን ነው ልባ አምላክ ዳዊት ወተንሳ እግዚ አብሔር ከመዘንቃህ እምነዋ ከእንቅልፍ እንደሚነቃ እግዚአብሔር ተነሳ ይላል እዚ ላይ እግዚአብሔር ሲል እግዚአብሔር አብና እግዚአብሔር መንፈስ ቅዱስን አይደለም እግዚአብሔር ወልድ ነው ሞትን ድል አድርጎ ሞትን በሞቱ ገሎ የተነሳ ግን ወልድ ሲነሳ የአብና የመንፈስ ቅዱስን ፈቃድ ነበረ ማለት ነው ይህንን ማየት ያስፈልጋል እንደ አላዛር ትንሣኤ ግን አልተነሳም የአላዛር ትንሣኤ ብዙ ምክንያቶች አሉት የክርስቶስ ትንሣኤ ከአላዛር ትንሣኤ በአራት ነገር ይለያል የአላዛር ትንሣኤ አንደኛ አላዛር የተነሳው አላዛር ስል ሌሎቹም ከሞት የተነሱ ፍጡራንን እንደ አላዛር መስዬ አላዛርን ወክዬ ማለት ነው አላዛር የተነሳው በአስነሽ ነው በራሱ ስልጣን አልተነሳም አላዛር ምክንያቱም ያስነሰው ማነው ኢየሱስ ክርስቶስ ነው አላዛር ተነስ ከመቃብር ውጣ ብሎ ያስነሰው መድኃኒታችን ኢየሱስ ክርስቶስ እንጂ አላዛር በራሱ ስልጣን አልተነሳም ማለት ነው ኢየሱስ ክርስቶስ ግን ማንም ሳያስነሳው በራሱ ስልጣን የተነሳ ወተንሳይኩ በስልጣነ በይቲቴ በራሴ ስልጣን ተነሰው ይላል አባንሶ መንፈስ ቅዱሳን አንሶ ቢል ፈቃዳቸው መንገር እንጂ በስልጣኑ ነው የተነሳ እንደ አላዛር አስነሽ ፈልጎ ሽጡ አይደለም የተነሰው። በራሱ ስልጣን በኃይሉ በካህሊነቱ ተነስቷል ኢየሱስ ክርስቶስ ለዚህ እኮ ነው ወተንሳይኩ በሥልጣን በይቲቴ በራሴ ስልጣን ተነሰው ብሎ ቅዱስ መጽሐፍ የተናገረው ኢየሱስ ክርስቶስ ማንም ሳያስነሰው አስነሽ ሳይፈልግ በራሱ ስልጣን ስለተነሳ ነው ማለት ነው መግነዙ ተፈቶለት ቁሞ ሂደዋል ኢየሱስ ክርስቶስ ግን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በስልጣኑ የተነሳ ማንም መግነዙን አልፈታለትም ማንም መቃብሩን አልከፈተለትም በራሱ ስልጣን በራሱ ኃይል ተነስተዋል ማለት ነው ስለዚህ ከአልዛር ትንሣኤ የኢየሱስ ክርስቶስ ትንሣኤ ይለያል ማለት ነው ሁለተኛ አልዛር የተነሰው ከፈረሰ ከበሰበሰ በኋላ ነው የአልዛር ትንሰይ ማለት ነው አልዛር በብሉይ ስጋ ነው የተነሳ አራቱ ባይሪያተ ስጋ ከተለያዩበት በኋላ ማለት ነው አራቱ ባይሪያተ ስጋ እሳት ነፋስ ውሃ መሬት የምንላቸው እሳቱ ከጠፋ ውሃው ከደረቀ ነፋሱ ከተነነ አፈሩ ደግሞ ከተጠረገ በኋላ ማለት ነው አራቱ ባይሪያተ ስጋ ከተለያዩ በኋላ ነው አልዛር የተነሰው ምክንያቱም ፈርሷል በስሷል መሽተትም ነበረ ኢየሱስ ክርስቶስ ግን እንደዚህ አይደለም ሳይፈርስ ሳይበሰብስ በአዲስ ትንሣኤ ነው ክርስቶስ የተነሳ እንደ አልዛር አይደለም አልዛር ከፈረሰ ከበሰበሰ በኋላ አልዛር አራቱ ባይርያተ ስጋ ከተለያዩበት በኋላ ነው አልዛር የተነሳ ኢየሱስ ክርስቶስ ግን አራቱ ባይርያተ ስጋ አልተለያዩም መፍረስ መበስበስም የለም ምክንያቱም ለምን አልፈረሰም አልበሰበሰም ካልን መለኮት ተዋህዶ ስለነበረ ነው ናት እንጂ ከቅድስት ስገው የተለየች መለኮቱ ከስጋው አልተለየም ነበረ ለዚህ ኢህደጎ ውስጥ መቃብር መለኮት በመቃብር ውስጥ አልተወም ስጋን ከስጋ ጋር መለኮት መቃብር ውስጥ ገብቷል ስጋም ደግሞ መለኮትን ተዋህዶ ተነስቶ አድርጓል ማለት ነው ለዚህ የአላዛር ትንሣኤ ብሉይ ስጋ ነው መፍረስ መበስበስ ይነገርለታል አራቱ ባይሪያት እንደተለያዩ ይገለጻል የክርስቶስ ትንሣኤ ግን ሳይፈርስ ሳይበሰብስ አራቱ ባይሪያ ሥጋ ሳይለያዩ መድኃን ያለም ክርስቶስ ተነስቷል ማለት ነው ሌላው የአላዛር ትንሣኤ አላዛር ከተነሳ በኋላ እንደገና ተመልሶ ሙቷል እንደተነሳ አልቀረም በእርግጥ አላዛር ረቡ ሙቶ እስከ ቅዳሜ መቃብር ውስጥ ቆይቷል ለአራት ቀን ያክል ማለት ነው ለአራት ቀን ያክል አላዛር መቃብር ውስጥ ቆይቷል ኢየሱስ ክርስቶስ ለሶስት ማለት ለሶስት ሌሊት ያክል መቃብር ውስጥ ቢቆይም እንደ አላዛር ባይፈርስ ባይበሰብስም ዋናው ምስጢሩ መለኮት ስለተዋደው ነው ማለት ነው አላዛር ከተነሳ በኋላ ተመልሶ እንደገና ሞቷል አሁን ዛሬ አላዛር በህይወት የለም መቃብር ውስጥ ነው ያለው አላዛር ብቻ አይደለም ሁሉም ሙታን የተነሱት ሙታን በሙሉ መቃብር ውስጥ ናቸው አላዛር ተነሳ ቢባል ሞተዋል ነው ክርስቶስ ግን ከተነሳ በኋላ ተመልሶ አልሞተም እይረክቦ ሞት ከመዝ ዳግመ እምዝ ከዚህ በኋላ ዳግመኛ ሞታ ያገኘውም ተብሎ በቅዱስ መጽሐፍ እንደተገለጠው ማለት ነው ስለዚህ ሶስተኛው የአላዛርና የክርስቶስ ትንሣኤ ሲነጻጸር የአላዛር ትንሣኤ ሞትን ያስከተለ ትንሣኤ ነው የክርስቶስ ትንሣኤ ግን ሞት የማይነገርለት ነው ማለት ነው ሌላውና አራተኛው አላዛር ተመልሶ ስለ ሞተ መቃብር ውስጥ ስላለ እንደገና ለመነሳት ትንሣኤ ዘጉበይን ይጠብቃል እንደገና ለመነሳት ማለት ነው ትንሣኤ ዘጉበይ አጠቃላይ የሞቱት ሁሉ የሚነሱበት ጊዜ ማለት ነው በዕለተ ምጻት አላዛር ከሁሉም ሙታን ጋር አብሮ ይነሳል የሙተው ተነስተው የነበሩት ተመልሰው የሞቱትም እንደገና ይነሳሉ ማለት ነው ኢየሱስ ክርስቶስ ግን ራሱ ትንሣኤ ነውና ሙታንን ሊያስነሳ የሚመጣ ራሱ ነውና ትንሣ የዘጉበን ሳይጠብቅ በራሱ ስልጣን ተነስቷል ዋይ ጸረ ዕድሜ ለርሱ ይላል ለመነሳቱ ቀንን አሳጥሮ በራሱ ስልጣን የተነሳ እንደ አላዛር ትንሣ የዘጉበን አይጠብቅም እንደ አላዛር አሁን መቃብር ውስጥ የለም እንደ ሌሎቹም ከሞት እንደተነሱት ሙተው ተነስተው ተመልሰው ሙተው መቃብር ውስጥ እንዳሉት እንደዚህ አይደለም ክርስቶስ እርሱ ተነስቶ ትንሣኤያችን ሆኖ የትንሣኤ እንደሚያስነሳን የዕለተ ምጻት እንደሚያስነሳን ቅዱሳት መጻይፍ ይነግሩናል ማለት ነው ስለዚህ የአላዛር ትንሣኤና የክርስቶስ ትንሣኤ ሲነጻጸር ማይገናኝ ነው ለዚህ ነው ቅዱስ ጳውሎስ የክርስቶስን መነሳት የሙታን በኩር ይለዋል ወይ ቀደመ ክርስቶስ ተንሶ ምነ ሙታን ከሙታን ሁሉ አስቀድሞ ኢየሱስ ክርስቶስ ተነሳ ይለዋል በምንድን ነው የሚቀድመው ካልን በእነኝ በአራቱ ምክንያቶች ነው ተመልሶ ላይ ሞት ስለተነሳ ሳይፈርስ ሳይበሰብስ ስለተነሳ ትንሳ ዘጉቤን ተመልሶ ስለማይጠብቅ እንደገናም ደግሞ አስነሽ ሳይሻ በራሱ ስልጣን ስለተነሳ የሙታን መነሳት በኩራቸው ነው ይላል እንጂ ከክርስቶስ በፊት እኮ ሙተው የተነሱ ብዙ ሰዎች አሉ ብሉ ላይ ስናነብ ነቢዩ ኤልያስ ያስነሰው ሙት አለ ኤልያስ የመበለቲቱ ልጅ ማለት ነው ርሱ ማን ነው ብለን ስናጠና ነቢዩ ዮናስ ነው ኋላም ለክርስቶስ ትንሣኤ ምሳሌው ነው ቀርቧል ወደ ኋላ እንመለከተዋለን ኤልያስ ያስነሰው ዮናስ ለክርስቶስ ትንሣኤ ኋላ ምሳሌ ቢሆንም ዮናስ ራሱ ኤልያስ ቢያስነሰውም ዛሬ ተመልሶ መቃር ውስጥ ነው ያለ ሞተዋል ነቢዩ ዮናስ ማለት ነው የመበለቲቱ ልጅ የተባለ ዮናስ ነው ለመጀመሪያ ጊዜ ነቢዩ ኤልያስ ያስነሰው ማለት ነው ከክርስቶስ ቀድሞ ብሉ ኪዳን የተነሳ እንደገና ኤልሳም በህይወቱ አንድ ሙት በአጽሙ ደግሞ አንድ ሙት አስነስቷል ነቢዩ ኤልሳ ነቢዩ ኤልሳ ያስነሳቸው ሙታንም ተመልሰው ሙተው መቃወር ውስጥ ነው ያሉት ከክርስቶስ በፊት ቀድመው የተነሱ ቢኖሩም ተመልሰው ስለሞቱ ትንሳያቸው በኩርና መሰረት ሊሆን አልቻለም ለዚህ ነው ቅዱስ ጳውሎስ ወይዚ የኔ ቀደመ ተንሶ እምነኩሎ ሙታን ክርስቶስ ከሙታን ሁሉ አስቀድሞ ተነሳ የሚለው ማለት ነው ምንድን ነው መቅደሙ ካልን አራቱ ምክንያቶች ናቸው የመቅደም የተባለው በኩር የተባለው ተመልሶ ስላልሞተ ተንሳ የዘጉበን ስለማይጠብቅ አስነሽ ሳይሻ በራ ስልጣን ስለተነሳ ሳይፈርስ ሳይበሰብስ ስለተነሳ የሙታን በኩር ሆኖ ተነሳ ይሏል ቅዱስ ጳውሎስ ማለት ነው ይህንን እንግዲህ ቤተ ታስተምራለች ቤተ ክርስቲያናችን ትነግረናለች ትመክረናለች ማለት ነው ኢየሱስ ክርስቶስ እንደምን ተነሳ ሲባል ከእንቅልፍ እንደሚነቃ ሰው ተነሳ ነው እርሳችንም እግዚአብሔር ከእንቅልፍ እንደሚነቃ ሰው ተነሳ ነው የሚለው እርሳችን ማለት ነው ከእንቅልፉ የሚነቃ ሰው እንዴት ነው ብለን ስናጠና አንድ የተኛ ሰው እንቅልፍ የያዘው ሰው ቢተኛ ቢበዛ ቢበዛ ስምንት ሰዓት ነው የሚተኘው በሶስት ቀን ከሆነ ደግሞ ወደ ሀያ ምናምን ሰዓታት ሊሆኑ ይችላሉ ኢየሱስ ክርስቶስ ሶስት ማስ ሶስት ሌሊት በከርሰ መቃብር አደረ ይላል ነቢዩ ልባ አምላክ ዳዊት ከእንቅልፍ እንደሚነቃ ሰው ተነሳ ያለው እንቅልፍ የያዘው ሰው በድን አይደለም ፍጹም በድን አይደለም እንቅልፍ የያዘው ሰው ተኝቷል እንደሚነሳም ይታወቃል ማለት ነው ተኝቶ ያለ ሰው ቢቀሰቅሱት ይነሳል በድን አይደለም ለዚህ የክርስቶስ ትንሣኤ እንቅልፍ በያዘው ነው የተመሰለ እንደሚነሳ ስለሚታወቅ ማለት ነው እንደገና ሞት ለክርስቶስ እንቅልፍ ነበረ ለክርስቶስ ሞት እንቅልፍ ስለሆነ ሞቱ በእንቅልፍ ተመስሏል በእንቅልፍ ብቻ አይደለም የወይን ጠጅ ጠጥቶ ስካሩ እንደለቀቀው ሰው በዚህም ተመስሏል ወከመሃያል ወህዳገ ወይን የወይን ጠጅ ጠጥቶ ሰክሮ እንደነበረ ስካሩ እንደለቀቀው ሰው ነው የክርስቶስ ትንሣኤ ይላል አንድ ሰው መጠጥ ጠጥቶ ስካሩ የሚይዘው ምናልባት 24 ሰዓት ቆይ ይችላል ስካሩ ማለት ነው ለአጭር ጊዜ ነው የሚሰክር ስካሩ የሚይዘው ከዚያ በኋላ ግን ያ ለቆት ጤነኛ ይሆናል ልባ አምላክ ዳዊት በመዝሙሩ የነገረን ይህንን ነው ወተንሳ እግዚአብሔር ከመዘንቃህም ነዋ እግዚአብሔር ከእንቅልፍ እንደሚነቃ ሰው ተነሳ ወከመሀያል ወህዳገ ወይን የወይን ጠጅ ጠጥቶ ስካሩ እንደተው ኃይለኛም ተነሳ ይልና መነሳቱ ብቻ አደለም ወቀተለ ጸሮ ጠላቱን በኋላው ገደለ አለ የሰዎች ሁሉ ጠላት ሞት ነው ዲያብሎስ ነው ዲያብሎስን ድል አድርጎ ሞትን ገሎ ስለተነሳ ጠላቱን ገሎ ተነሳ ይላል የዲያብሎስ መሻር የዲያብሎስ ስልጣን መዋረዱን ሲያይ ልባ ምላክ ዳዊት ይህንም ብሏል ስለዚህ የክርስቶስ ሞቱ በምና የተመሰለው ካልን በእንቅልፍና ስካር በያዘው ሰው የተመሰለ እንግዲህ በእውነት ብዙ ነገሮች ነው የሚያሳየን መቸም የሰከረ ሰውና ያንቀላፋ ሰው ፍጹም በድን እንዳልሆነ እንድንረዳለን ክርስቶስን መቃብር ውስጥ ቢሆን በርን አደለም ስገው ምክንያት መለኮት ተዋዶ ስለነበረ ማለት ነው እንዴ በመቃብር ውስጥ እያለ ኮ በሰማይ ምሉ ነው እንዛሎ ውስተ መቃብር ጽውረ ተሬ ለተወዶ ውስተ መቃብር በመቃብር ውስጥ ሳለ በመቃብር ውስጥ እያለም እኮ በአባቱ ቀኝ ተቀምጦ ይፈርድ ነበረ እንዴ ከአብና ከመንፈስ ቅዱስ ጋር እኩል ነበረ መቃብር አለ በሰማይም አለ መለኮቱ ምሉ ስለሆነ ማለት ነው ለዚህ በድን አደለም መቃብር ውስጥ ኖረ ስንል በድን ስላልሆነ እንቅልፍና ስካር ለክርስቶስ ሞት ምሳሌ ሆነው ቀርበዋል ማለት ነው ሌላው ይሄ ብቻ አይደለም ሌሎችንም መጻፍትን ስናነብ ብዙ የሚያስረዱን ነገሮች አሉ በተለይ ቅዱሳት መጻሂፍት ለክርስቶስ ትንሣኤ ብዙ ምስጢራትን አዝለው ያሳዩናል በእውነት ማለት ነው ላይ ጠለቅ መመልከት ያስፈልጋል ሞተ የተባለው ክርስቶስ ተነስቶ ከመቃብር የለም በሰማያት በአባቱ ቀኝ ተቀምጧል ይህን ማሰብ ያስፈልጋል ሞተ ብለውታል ክርስቶስን ግን ሞተ ያሉት ክርስቶስ መቃብር ውስጥ ሲፈልጉት የለም ለመሆኑ መቃብር ውስጥ ለስንት ቀና የቆየው ቢባል ሶስት ማለት ሶስት ሌሊት ይላል አይደል ግን በሰዓታት ሲለካ በመቃብር ውስጥ 31 ሰዓታት በሞት ውስጥ 33 ሰዓታት ነው ክርስቶስ የቆየው ለምን አርብ ዘጠኝ ሰዓት ቅድስት ነፍሱ ከቅድስት ስጋው ተለይታለች ከአርብ ዘጠኝ ሰዓት እስከ እሁድ ሌሊት ስድስት ሰዓት ድረስ ሲለካ የሞቱ ጊዜ ሲለካ 3ስት ሰዓታት ናቸው ከዚህ ከአርብ ቀኑ ላይ ሶስት ሰዓት አለ ሙሉ ሌሊቱ ስንት ሰዓት አለ ስድስት ሰዓት አለ እንደገና ደግሞ የቅዳሜ ቀኑ ስድስት ሰዓት አለ አስራ ሁለት ሰዓት ይቺ ሶስቷ ሰዓት ስንት አሁንና 3 15 ከዚያ ይሄንን ስንመለከት የክርስቶስን የሞቱን ጊዜ ከአርብ 9 ሰዓት እስከ ውር ሌሊ 6 ሰዓት ስናይ በሞት ውስጥ የቆየው 33 ሰዓታት ነው በመቃብር ውስጥ የቆየው ስንት ሰዓት ነው በመቃብር ውስጥ የቆየው ስንት ሰዓት ነው 31 ሰዓታት ነው 24 ሰዓት ቀኑ አለ ሌሊቱ 12 ቀኑ 12 24 ሰዓት እንደገና ይቺ 3 ሰዓት እዚያ 6 ሰዓት 6 እና 3 9 9 24 ስንት ነው 9 እና 33 ሰዓታት ይሆናል በሞት ውስጥ የቆየው ማለት ነው ከ ሰዓት እስከ እውድ እኩል የሌሊት ሰዓት ድረስ ያለው ጊዜ ሲቆጠር 33 ሰዓት ነው የሚሆነው ሞት ዞት የቆየው ክርስቶስ ለ33 ሰዓት ነው እንቅልፍ የተባለው መቃብር ደግሞ ክርስቶስን የተሸከመችው ለ31 ሰዓታት ነው የተቀበረው 11 ሰዓት ስለሆነ አንድ ሰዓት አርብ ቀኑ አለች አርብ ለቅዳሜ ያደረው ሌሊትና ቅዳሜው ሙሉ ቀን አለ 24 ሰዓት ማለት ነው 25 ሰዓት ብቻ አንዷ ሰት ስትጨመር 25 ሰዓትና የተነሳው ከሌሎች ስንት ሰዓት ነው 6 ሰዓት ነው 25 ና 6 ሲደመር ስንት ነው ስንት ይሆናል 25 እና 6 31 ሰዓታት ሰዓት ኢየሱስ ክርስቶስ በመቃብር ውስጥ ቆይቷል ለ31 ሰዓታት ማለት ነው መቃብር ውስጥ የቆየው ለዚህ ነው ክርስቶስ ስ1 ሰዓታት ብቻ ነው እንጂ ሶስት ማለት ሶስት ሌሊት ሲባል ከሦስቱም ቀኖች ስላለ ምስጢር ስላለው ነው ይህንንም ሌሊት እንደተነሳ ልባ አምላክ ዳዊት ተናግሯል ተናግሯልኮ መንፈቀ ሌሊት እትነሳ ይላል ብሎ እኮ አደለም የሌሊቱ ኩሌታ እነሳለው ይላል የተጻፉት መጻሕፍቶች ሁሉ የክርስቶስን ሰው የመሆኑን የመነሳቱን በሙሉ የሚያስረዱ ናቸው ክርስቶስም ቀድሞ በነቢያት አናግሮ ነቢያት የተናገሩትን ሊፈጽም በነቢያት አስመስሎ ነቢያት የመሰሉትን እውን ሊያደርግ መቶ ተሰቅሎ ሞቶ ሞትን ድል አድርጎ ተነስቷል ማለት ነው ስለዚህ ኢየሱስ ክርስቶስ በመቃብር ውስጥ የቆየባቸው ሰዓታት አንድ ሰዓታት ናቸው ማለት ቄሮሎስም ብሎታል ይሄን ለ31 ሰዓታት በመቃብር ውስጥ እንደቆየ ቅዱስ ቄሮሎስ ተናግሯል ለ ሰዓታት በሞት ውስጥ እንደቆየ አሁንም ቅዱስ ቄሮሎስ በቅዱስ መጽሐፉ ገልጦልናል ማለት ነው እዚህ ላይ አንድ ልብ ልንለው የሚገባ ነገር አለ አይሁድ ኢየሱስ ክርስቶስን ሰቅለው ሲገሉት እንዴት ይነሳል ብለው አላመኑም አላዛርን በቃሉ ጠርቶ ሲያስነሳ ተመልክተውታል እኮ እስቲ ያስነሳው እንደሆነ ብለው ከአላዛር መቃብር ተሰብስበው በቃሉ ጠርቶ አላዛር አላዛር ና ከመቃብር ውጣ ብሎ ሲያስነሳው አይተውታል የአላዛር ትንሣኤ የሆነ ኢየሱስ ክርስቶስን መቃብር ውስጥ እንዲገባ ሲገሉት ለመሆኑ በእውነቱ ይነሳል ብሎ እንዴት አላሰቡም አልዛርን ሲያስነሳ አይተው የአልዛር ትንሣኤ ሁኖ ተመልክተው እንዴት እርሱን ገደሉት እንዴት አላስተዋሉም የአልዛር እኮ አስነሹ ሁኖ ሲታይ እንዴ ሌለውን ያስነሳ እሱ ለምን አይነሳም አላሉም ለምን ተሳናቸው ማመን ትንሣኤውን ለመረዳት ለምን ተሳናቸው ለመግደልስ ለምን እጃቸው ፈጠነ የአልዛርን ትንሴ አይተዋል በይናቸው በብረቱ ተመልክተዋል የአልዛርን ትንሴ ማለት ነው ነገር ግን እስከ ዛሬም ድረስ የክርስቶስን ትንሴ አላመኑም አልዛርን ሲያስነሳ አይተው እኮ ተደናቅጠዋል እስቲ ያስነሳ እንደሆነ ነው ብሎ መጀመሪያም ለመፈተን ቀርቦታል ዘብተውበት ነበረ ግን ጠርቶ ሲያስነሳ ተመለከቱት በቃሉ አላዛርን ያስነሳ ራሱንማ ማስነሳት እንዴት ይሰናዋል ይህን ነው መረዳት የሚያስፈልገው ይህንነው ነው ማመን የሚያስፈልገው አላዛርን ያስነሳ ራሱ መነሳት ይሳነዋልን እኔ ነኝ አለው ራሱ ክርስቶስስ እንደሚነሳ ለምን አላስተዋሉ ነኝ ብሏል እኮ አነውቱ ትንሣኤ ወህይወት እኔ ህይወትና ነኝ አሉ ህይወትን ሲገሉ እንዴት ይነሳላሉ አ ሲገሉ እንዴት ይነሳላል አለ ነኝ አለ ትንሣኤ ከሆነ እኮ ተቀበር አይቀርም ራሱ ትንሳ ነዋ ለሌሎቹ ትንሳኤያቸው ነው ለሌሎቹ አንሻቸው ነው ለራሱማ በስልጣኑ የሚነሳ እኮ ነው ይህንን መገንዘብ ያስፈልግ ነበረ ይህንን መረዳት ያስፈልግ ነበረ ለመሆኑ በመቃብር ውስጥ ላሉ ህይወትን የሰጠ እንዴት መቃብር ውስጥ ይቀራላሉ በመቃብር ውስጥ ላሉት እኮ ህይወትን የሰጠ ነው ድምፁን ሰምተው መቃብር ውስጥ ያሉት ይነሳሉ የክርስቶስን ድምፅ ሰምተው በድምፁ ከመቃብር ውስጥ ያሉት ወጡ እና ላዛረ እኮ በክርስቶስ ድምፅ ማለት ነው በድምፁ ከመቃብር ውስጥ ያሉትን ሲያወጣ ተመልክተው ለምን እርሱ ከመቃብር ይወጣል አላሉም ድምፁ ለሞቱት ህይወት ሲሆን ተመልክተው የክርስቶስ ድምፅ እኮኑ አላዛርን ከሞት ያስነሰው ሲጠረው ማለት ነው በድምፁ ሲጠራው አላዛር አላዛር ና ከመቃብር ውጣ ብሎ ሲጠራው አላዛር ሲነሳ አይተዋል ለአላዛር ህይወት ሲሆን ተመልክተው እንዴት እርሱ በድምፁ ሙታንን የሚያስነሳው እንዴት ተቀብሮ ይቀራል ብለው አስቡ ይህንን ማሰብ ያስፈልጋል ይህንን መረዳት ያስፈልጋል ይህ ብቻ አይደለም በእውነት ብዙ ነገሮች ማንሳት ይገባል የተጸነሰ ፅንስ በእናቱ ማህፀን እዚያው እንደተጸነሰ አይቀርም። አንዲት እናት ልጇን ትጸንሰዋለች ልጇን ፀንሳ ዘጠኝ ወር ከአምስት ቀን በሆዷ ውስጥ ትሸከመዋለች ከእናቲቱ ሆድ ውስጥ ግን እፃኖ አይቀርም ምን ይሆናል ይወጣል ይወለዳል ክርስቶስንም መቃብር ለ31 ሰዓታት ነው የጸነሰችው በመቃብር ሆድ ውስጥ ክርስቶስ ተጸንሶ ለ31 ሰዓታት ቆይቷል ጸነሰችው እንጂ መቃብር አላፈረሰችውም አላበሰበሰችውም ሌሎችን ታፈርሳለች ታበሰብሳለች አይደለም ይፈርሳሉ ይበሰብሳሉ ክርስቶስ ግን በመቃብር ውስጥ በልብ በመቃብር ውስጥ ተቀመጠ እንጂ ሙስና መቃብር አላገኘውም ምክንያቱም ሴት በሆዷ የጸነሰችው ጽንስ እዚያው እንደማይቀረው ሁሉ ወደ ርሷ ሰውነት እንደማይለወጠው ሁሉ ተወልዶ እንደሚታይ ሁሉ መቃብርም ክርስቶስን ወደ እርሱ አለወጠችው ሙስና መቃብር አላገኘውም ማለት ነው ክርስቶስ በሞት መቃብር ውስጥ ተጸንሶ በትንሣኤ ተወልዶ ተነስተዋል ይህን ት ያስፈልጋል ህፃናት ከእናታቸው ማይፀን ይጸነሳሉ ተወልደው ቁመው ሲመላለሱ ይታያሉ ክርስቶስም በመቃብር ውስጥ በሞት ተጸነሰ ሞት መቃብር ለመግባቱ ምክንያት ሆነው ነገር ግን ደግሞ ትንሣኤ ከመቃብር እንዲወጣ አድርወታል ማለት ነው በሞት መቃብር ጸነሰችው በትንሣኤ ደግሞ መቃብር ወልደዋለች ፈርሶ በስብሶ አልቀረም ይህንን መርዳት ያስፈልጋል ለ31 ሰዓታት የክርስቶስ እናት ነበረች መቃብር ለ31 ሰዓታት ማለት ነው ከዚያ በኋላ ግን ተነስቷል ከርሷ ወጥቷል ተለይቷል በእርግጥ እፃን ልጅ የእናቱን ባይሬ ባይሬ አድርጎ ነው የሚወለደው ክርስቶስ ግን መቃብርስ ሲቀመጥ የመቃብርን ባይሬ ባይሬ አላደረገም የሙስና መቃብር አላገኘውም ማለት ነው አላዛር እኮ የመቃብርን ባይሬ ባይሬ አድርጓል መቃብር ስንል ብዙ አሉ በውስጥ መቃብር ትሎች አሉ ሽታ ብዙ ነገሮች አሉ መፍረስ መሳ አለ እነኚህ ለሌሎቹ ነው ለክርስቶስ ግን እንዲ አይደለም ሽታም የለም መፍረስ መበስበስም የለም ምክንያቱም ተቀምጦባት ነው የወጣ አንድ ሰዓታት ከመቃብር ሆድ ውስጥ ተቀምጦ ተነስቷል ክርስቶስ ከመቃብር ሆድ ውስጥ ለ አንድ ሰዓታት ያክል ቆይቶ ወጥቷል እንጂ ኢየሱስ ክርስቶስ ከመቃብር ሆድ ውስጥ ሲቆይ የመቃብርን ባይሪ ባይሬ አላደረገም ማለት ነው ምሳሌ ቅድም እንዳልኩት ዮናስ በአሳ ነባሪ ሆድ ውስጥ እንደ ቆየ ቅዱስ መጽሐፍ ይነግረናል የማቴዎስ ወንጀል ምዕራፍ 12 ቁጥር አርባ ላይ ዮናስ በአሳ ነበሪ ሆድ ውስጥ ሶስት ማለት ሶስት ሌሊት እንዳደረ እንደዋለ እንዲሁ ኢየሱስ ክርስቶስም በልበ መቃብር በከርሰ መቃብር ሶስት ማልት ሌሊት አደረ ይለናል እዚህ ላይ ትልቅ ምስጢር አለው ኦርቶዶክሳውያን ለመሆኑ ዮናስ ከአሳ ሆድ ውስጥ ሲኖር አሳው ዮናስን ዋጠው እንጂ ዮናስን ወደ ባይሪው አልቀየረው ዮናስ እኮ ከአሳ ሆድ ውስጥ ቆየ እንጂ አሳ ሆድ ውስጥ እያለ ያውቅ ነበር ዮናስ በአሳ ሆድ ውስጥ ነው ይጸል ነበር እኮ ዮናስ በአሳ ሆድ ውስጥ እንደውም በሚገርም መልኩ ማለት ነው ሁሉም አይበልከ ወሞገድ ከንተላይ ላይ ያለፈ ማዕበል ሞገዱ በበላይ ያለፈ ይል ነበረ ዮናስ ያለ ከባህር ውስጥ ከማዕበል ውስጥ ነው ከዚያውም ከአሳው ሆድ ውስጥ ነው ያለ ከሰው ሆድ ውስጥ ሆኖ በአሰው በላይ የሚያልፈው ባህሩ ይታየው ነበር ማበር ወገዱ ስለዚህ አሳው ሆድ ውስጥ ሶስት ማለት ሶስት ሌሊት ዮናስ ቢቀበርም እንደ መቃብር ሆኖ አገለገለው እንጂ አሰው ዮናስን አልበለውም አሰው ዮናስን አልለወጠውም አሰው ዮናስን አላጠፈው ማለት ነው ልክ እንደዚህ ዮናስ በአሰው ሆድ ውስጥ እንደኖረ ክርስቶስም በመቃብር ውስጥ እንደኖረ ስንረዳ የዮናስ አሳው ሳይበለው እንደገናም ሳያጠፋው ሳይለውጠው ሶስት ማ ሶስት ሌሊት እንደኖረ መቃብርም ክርስቶስን ሳትበለው ሳትለውጠው ሳታፈርሰው ሳታፈሰብሰው ቆይቶባት ወጥተዋል ማለት ይህንን ነው በደንብ መልከት የሚያስፈልገው እንደገናም ኢየሱስ ክርስቶስ መቃብር ውስጥ ቢሆንም ማለት ነው አለምን በማልጁ ያስተዳድር ነበረ ዮናስ አሳው ሆድ ውስጥ ይጸልይ እንደነበረ ክርስቶስም በመቃብር ውስጥ ሆኖ ካብ ከባሪ አባቱ ከመንፈስ ቅዱስ ከባሪ ህይወቱ ጋር ሆኖ አለምን ይመራ አለምን ይመግብ ነበረ ማለት ነው ለምን ነፍሱ ከስጋው ተለይታ ሞተች ቢባልም መለኮት ከነፍስም ከስጋም አልተለየም ነበርና ማለት ነው ይህንን መረዳት ያስፈልጋል እንግዲህ ትልቁ ምሳሌ ለክርስቶስ መነሳት የዮናስ በአሳሆድ ውስጥ መቆየት ምሳሌ ሆኖ በቅዱስ ወንጌልም ተጽፎ በቅዱስ ወንጌልም ተገልጾ እናየዋለን እናገኘዋለን ማለት ነው የዮናስ ምሳሌው ለክርስቶስ እጅግ ጥልቅ ምሳሌ ነው ቅዱሳት መጻሕፍት የነገሩን ማለት ነው እጅግ የሚያስደምም እጅግ የሚያስደንቅ ነው ማለት ነው እንግዲህ መቃብርም በሆዷ ክርስቶስን ተሸክመው ነበረ በሶስተኛው ቀን ግን ክርስቶስ ከመቃብር ወድ እንደወጣ መጽሐፍት ይናገራሉ ዮናስን አሰው ተሸክሞት እንደነበረ መቃብርም ክርስቶስን ተሸከመችው መቸም አንድ ሰው ወንበር ላይ ሲቀመጥ ወንበሯን ሆነ ማለት አይደለም ወንበሪቱ ተሸከመችው እንጂ ልክ ክርስቶስም መቃብር ውስጥ ሲገባ ወደ መቃብር አፈርነት ተቀየረ ማለት አይደለም መቃብር ተሸከመችው እንጂ ማለት ነው ዮናስ አሰው ሆዱስ ሲገባ ወደ አሰው እንዳልተቀየረ ለምሳሌ አሳዎች ብዙ ነገር ይበላሉ አሳ ነባሪው ሲበለው ግን ወደ ባህሪው ይቀይረዋል ወደ አሰው ምንነት ይለወጣል ዮናስ ግን እንደዚህ አይደለም የሆነው አልተለወጠም እንደገናም ደግሞ አሳው ዮናስን አልለወጠውም ባይሪውን አላጠፋ ይልቁንም ደግሞ በአሰው ሆድ ውስጥ ቢኖርም ፈጽሞ ዮናስ አልሞተም ነበረ ክርስቶስም በባይሬ የመለኮቱ መቃብር ውስጡ ነው ህያው ነው ማለት ነው አያችሁ መቃብር ውስጡ ነው ህያው ነው ክርስቶስ በባይሬ የመለኮቱ ሞት ስለማይነገርበት የስጋ ሞት ቢሆንም በስጋው ሰው በመሆኑ ቢሞትም በነፍሱ ግን ወደ ሲኦል ወርዶ ነፍሳትን ቢያወጣም። መለኮታዊ ባይሪው ከነፍስና ከስጋ ጋር ተዋህዶ ስለነበረ ኢየሱስ ክርስቶስ በእውነቱ በድን አልነበረም እንደገናም ደግሞ ኢየሱስ ክርስቶስ መቃብር ውስጥ ሁኖ ህያው ነው ማለት ነው መውይቶ ሀዮ ይላል ሙቶ ህያው ነው ሌሎቹ ከሞቱ ሞቱ ነው አይሰሙም የሉም ሙተዋል ከተባሉ ሙተዋል መቃብራቸው ብቻ ነው የሚታየው አጽማቸው ብቻ ነው የሚታየው አጽማቸውም ከጊዜ ብዛት ተነሳ ሊለያይ ሊፈርስ ሊበሰብስ ይችላል ወደ አፈርነት ይቀየራል ክርስቶስ ግን መቃብር ውስጥ ሲገባ ምንም ነገሩ ሳይለወጥ ምንም ሳይፈርስ ሳይበሰብስ ተነስቷል ማለት ነው ይህንን የኢትዮጵያ ኦርቶዶክስ ተዋሮ ቤተ ክርስቲያን ለልጆቿ በስፋት በጥልቀት ታስተምራለች ማለት ነው ዮናስ ምሳሌው ለክርስቶስ እጅግ ጥልቅ ምሳሌ ነው ቅዱሳት መጻሕፍት የነገሩን ማለት ነው እጅግ የሚያስደምም እጅግ የሚያስደንቅ ነው ማለት ነው እንግዲህ መቃብርም በሆዷ ክርስቶስን ተሸክመው ነበረ በሶስተኛው ቀን ግን ክርስቶስ ከመቃብር ወድ እንደወጣ መጽሐፍት ይናገራሉ ዮናስን አሰው ተሸክሞት እንደነበረ መቃብርም ክርስቶስን ተሸከመችው መቸም አንድ ሰው ወንበር ላይ ሲቀመጥ ወንበሯን ሆነ ማለት አይደለም ወንበሪቱ ተሸከመችው እንጂ ልክ ክርስቶስም መቃብር ውስጥ ሲገባ ወደ መቃብር አፈርነት ተቀየረ ማለት አይደለም መቃብር ተሸከመችው እንጂ ማለት ነው ዮናስ አሰው ሆዱ ሲገባ ወደ አሰው እንዳልተቀየረ ለምሳሌ አሳዎች ብዙ ነገር ይበላሉ አሳ ነባሪው ሲበለው ግን ወደ ባህሪው ይቀይረዋል ወደ አሰው ምንነት ይለወጣል ዮናስ ግን እንደዚህ አይደለም የሆነው አልተለወጠም እንደገናም ደግሞ አሳው ዮናስን አልለወጠውም ባይሪውን አላጠፋ ይልቁንም ደግሞ በአሰው ሆድ ውስጥ ቢኖርም ፈጽሞ ዮናስ አልሞተም ነበረ ክርስቶስም በባይሬ የመለኮቱ መቃብር ውስጡ ነው ህያው ነው ማለት ነው መቃብር ውስጡ ነው ህያው ነው ክርስቶስ በባይሬ የመለኮቱ ሞት ስለማይነገርበት የስጋ ሞት ቢሆንም በስጋው ሰው በመሆኑ ቢሞትም በነፍሱ ግን ወደ ሲኦል ወርዶ ነፍሳትን ቢያወጣም መለኮታዊ ባይሬው ከነፍስና ከስጋ ጋር ተዋህዶ ስለነበረ ኢየሱስ ክርስቶስ በእውነቱ በድን አልነበረም እንደገናም ደግሞ ኢየሱስ ክርስቶስ መቃብር ውስጥ ሁኖ ህያው ነው ማለት ነው መውይቶ ሀዮ ይላል ሙቶ ህያው ነው ሌሎቹ ከሞቱ ሞቱ ነው አይሰሙም የሉም ሙተዋል ከተባሉ ሙተዋል መቃብራቸው ብቻ ነው የሚታየው አጽማቸው ብቻ ነው የሚታየው አጽማቸውም ከጊዜ ብዛት ተነሳ ሊለያይ ሊፈርስ ሊበሰብስ ይችላል ወደ አፈርነት ይቀየራል ክርስቶስ ግን መቃብር ውስጥ ሲገባ ምንም ነገሩ ሳይለወጥ ምንም ሳይፈርስ ሳይበሰብስ ተነስቷል ማለት ነው ይህንን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ለልጆቿ በስፋት በጥልቀት ታስተምራለች ማለት ነው ሌላ አንድ ምሳሌ ልናገር አለቶች ከውስጣቸው ውኃ ያመነጫሉ አለቶች ማለት ነው ከአለት ልብ ውስጥ ምንጭ መንጭቶ እንደሚወጣ ከመቃብር ልብ ውስጥም ክርስቶስ ወጥቶ ተነስተዋል ከአለቶች ማለት ነው አለት ላይ ውሃ ይመነጫል ውሃ ሲመነጭ ውሆው የአለቱ ባይር የለውም ማለት ነው አለቱ ድንጋይ ነው ውሃው ግን ፈሳሽ ነው ታዲያ ከአለቶቹ መሃል ውሃ ሲወጣ እንመለከታለን ውሃ ሲወጣ ክርስቶስም ከመቃብር ውስጥ ሲወጣ ተመልክተ ነዋል ማለት ነው ይህንን በብዙ ምሳሌዎችን እየመሰልን ማየት ይቻላል ለመሆኑ ግን ሞት ምንድን ነው ብለን ካጠና ሞት ማለት እኮ የአራቱ ባይሪያተ መለያየት ነው አራቱ ባይሪያተ ስጋ እሳት እሳቱ እሳት መጥፋት እሳቱ ከጠፋ የለም ማለት ነው ነፋስ ነፋስ መበተን መትነን ከዛስ ውሃ መድረቅ ነው በጋ በጋ የታዩ መሬቶች ደረቅ የሆኑ መሬቶች ክረምት ውሃ ያመነጫሉ ክረምት ላይ ውሃ ሞልተው የነበሩ ወንዞች በጋ ላይ ይደርቃሉ ውሃ ደረቀ ሲባል የተደ ብለን ስናጠና ሞቷልሆ የለም ማለት ነው ውሃው ሲደርቅ እሳቱ ሲነድ የነበረው ሲጠፋ እንደገና ደግሞ አፈሩ የነበረው ሲጠራረቅ ነፋስ ሲነፍስ ሲበን ያኔ ሰው ሞተ ይባላል ማለት ነው ነፍስ ከስጋ ስትለይ ስጋ ደግሞ እሳትም ወደ እሳትነቱ ነፋስም ወደ ነፋስነቱ አፈርም ወደ አፈርነቱ ውሃም ወደ ውሃነቱ ይሄዳል ማለት ነው ይህንን ነው እንግዲህ ቤተ ክርስቲያናችን በጥልቀትና በስፋት ለተከታዮቿ የምታስተምረው ለዚህ ነው ሙቶ የተነሳ የሚል ጥያቄ ሊመጣ ይችላል የሞተው ሞታችን ሊገል ነው የተነሳው ትንሣያችን ሊገልጥ ነው ሞተ እግዚነ ከመያየወነ ጌታችን ሞተ ምን ሊያድነን ከዚያስ ተንሳ እግዚነ ከመይመሃረነ ተንስኦ ስጋቲነ የስጋችን መነሳት ሊያስተምረን ጌታችን ኢየሱስ ክርስቶስ ተነሳ ይላል ጌታችን ኢየሱስ ክርስቶስ የስጋችን መነሳት ሊያስተምረን ተነሳ የስጋ መነሳት ለማስተማር ነው ትንሣኤ ዘስጋ ነው ለስጋ ነው መነሳት የሚነገርለት መለኮት ከየት ወዴት ይነሳል ሰማይና ምድርን በማልጁ የያዘ አምላክ እኮ ነው ስለዚህ የስጋን ነገር ለመግለጽ ክርስቶስ ተነሳ እንላለን መሞቱ ሕይወታችን ሊገልጥ መነሳቱ ትንሣያችን ሊያስረዳ ኢየሱስ ክርስቶስ ተነስቷል ማለት ነው እንግዲህ ስለ ትንሣኤ ስንማማር ስለ ትንሣኤ ስንነጋገር ኢየሱስ ክርስቶስ ለእኛ ትንሣኤ መሠረትና አራያ ሊሆንን ተነስቷል ተንሣ ጊዜነ ከመይምሃረና ተንሰኦ ስጋት ነ የሥጋችን መነሳት ሊያስተምረን በስጋችን እንደምንነሳ ሊያስረዳን ራሱ ተነስቷል ማለት ነው ራሱ ተነስቶ አሳይቶናል አሁን ትንሣኤ ሙታንን የሚቃወሙ ሰዎች እዚህ የክርስቶስን መነሳት የማያምኑ ሰዎች እንዲያምኑ ተነስቶ አሳይቷል ተነስቶ እንደታየ ቅዱሳት መጻሕፍት ይናገራሉ ማለት ነው መቃብር ውስጥ ቆይቶ ሳለ ኢየሱስ ክርስቶስ ሴቶቹ እየተመላለሱ ሽቱ ይቀቡት ነበረ መጀመሪያ ተነስቶ ደግሞ ትንሣኤውን የገለጠ ለቅዱሳን መላይክት ነው ቅዱሳን መላይክት ግርጌና ራስጌ ሁኖ መቃብሩን ይጠብቁ ነበረ በጣም የሚገርማችው ኢየሱስ ክርስቶስን ከቀበሩ በኋላ በተለያየ ቁልፍ ነው መቃብሩን የቆለፉት አይሁድ በራሳቸው ቁልፍ ቆልፈውታል እንደገና ደግሞ ጲላጦስ በራሱ ቁልፍ ቆልፎታል ሐዋርያቱም ደግሞ ቆልፈውት ነበረ በጣም የሚደቅ እኮ ነው ይሄ ሁሉ ቁልፍ ሳለ ወሰበር ህዋተ ብርት የብረቱን መዝጊያ መቆለፊውን በስልጣኑ ሰባብሮ ነው የተነሳ ሰባብሮ ሲነሳ ከመቃብሩ እግርጌና ራስጌ ቅዱሳን መላይክቱ ነበሩ ትንሳኤውን ለማብሰር ማለት ነው ከዚያም ሴቶቹ መጡ የክርስቶስን መቃብር ሽቱ ለመቀባት ሲመጡ ክርስቶስ ተነስቷል ከዚያ የለም ሴቶቹ የት እንዳለ ለመወቅ ሲፈልጉ ሲጨነቁ ቅዱሳን መላይክት መኗሏቸው ተንሳ ያለ ዘየሰ ተነስቷል ከዚህ የለም ህያውን ከሞታን መካከል ለምን ትፈልጉታላችሁ ብለው የክርስቶስን መነሳት ለ ቅዱሳት አንስት ቅዱሳን መላይክት ገልጠውላቸዋል ማለት ነው እንግዲህ የመነሳቱ ምስክሮች አንደኛ መላይክት ናቸው መላይክት የክርስቶስን መነሳት ተናግረዋል ክርስቶስ እንደተነሳ ለሴቶቹ ነግረዋል ሴቶቹ የክርስቶስን ትንሣኤ ከመላይክት ሰምተው እዚያም ለሐዋርያቱ ሂደው ነግረው ለሐዋርያቱ ውደው ነግረዋቸው የክርስቶስን መነሳት ሐዋርያቱ ሰምተው ተሰብስበዋል በዚያ በገሊላም ክርስቶስን አይተውታል ማለት ነው ክርስቶስ ሞት እንድል አድርጎ ተነስቶ ሙስና መቃብርን አጥፍቶ ተነስቶ ለደቀ መዛሙርቱ ተገልጦላቸዋል በሞቱ የተፈተኑት ደቀ መዛሙርቱ በትንሳኤው ተሰብስበዋል አንዳንዴ ኮ የክርስቶስ ትንሳኤ ይሰበስበናል ሞቱ ሲበትናቸው የነበሩ ሐዋርያት ተንሳኤው ግን ሰብስቧቸዋል ኦርቶዶክሳውያን በመላው ዓለም ያላችሁ ቤተ ክርስቲያን ለእኛ ትንሣኤ ናት ትንሣኤች ናት የቤተ ክርስቲያን ራሷ ክርስቶስ ስለሆነ ማለት ነው ክርስቶስ ተነሳ ሲባል በክርስቶስ ትንሣኤ ልንሰበሰብ ይገባል ሐዋርያት ተሰብስበዋል የተሰበሰቡት በትንሣኤው ነው በሞቱ ግን ተበትነዋል አንዳንዴ ቤተ ክርስቲያን ፈተና ሲገጥማት አንበተን ትንሣኤዋም ስላለ ማለት ነው ይህንን ከክርስቶስ መማርያ ያስፈልጋል ክርስቶስ እኮ በሞተ ሰዓት ሁሉም ተበትነዋል ሁሉም ሻሽተዋል። መቃብር ውስጥ ሲቀበር ግን ሁለት ሰዎች ብቻ ነበር የቀበሩት ያ ሁሉ ይከተለው የነበረ ህዝብ እኮ ክርስቶስን አልቀበረውም 11 ሰዓት ከመስቀል አውርዶ የቀበሩት ሁለት ሰዎች ናቸው ያ ሁሉ አምስት ገቢያ ህዝብ ይከተለው የነበረ ያ ሁሉ ህዝብ በክርስቶስ ሞት ጊዜ አልነበረም እዚ ላይ አላዛርን ማንሳት ያስፈልጋል ለመሆኑ አላዛር ክርስቶስ ሲሞት ለምንድነው መቶ ያልቀበረው እንዳስነሰው አውቋል ነበረ እኳ አላዛር ግን ሞትን መልሶ ፈራና አይሁድን ፈራና ክርስቶስን መቅበር አልቻለም አላዛር ብዙ በሽተኞችን አድኗቸዋል ከሞት ያስነሳቸዋሉ ከበሽታ የፈወሳቸዋሉ እነርሱን እኮ እንደፈወሳቸው እንዳዳናቸው እያወቁ መስቀል ላይ ለሁለት ሰዓታት የሚቀብረው ጠፍቶ ሲቆይ ማናውርዶ ይቅበረው ትንሣኤውን ስንናገር የመቃብሩን ሁኔታ ማንሳት ያስፈልጋል ኢየሱስ ክርስቶስ ሁለት ሰዎች ነው የዓለሙን ጌታ የቀበሩት ሁለት ሰዎች ብቻ ዮሴፍና ኒቆዲሞስ ቀብረውታል ሁለት ሰዎች እንግዲህ መጀመሪያ እኮ መልኩን ለማየት የሚከተለው ህዝብ በጣም ብዙ ነው ታምራቱን ለማየት የሚከተለው ህዝብ በጣም ብዙ ነው እንደገናም ምግብ በመፈለግ የሚከተለው ህዝብ በጣም ብዙ ነው መማር ፈልጎም በጣም ብዙ ነው ብቻ በተለያየ መልኩ ብዙ ሰው ይከተለው ነበረ ለመዳንም ለመፋወስም ፈልጎ በሽተኛው ሁሉ ይከተለው ነበረ እርሱ ግን አርብለት መስቀል ላይ ሲውል ሁሉም ሸሹ ሁሉም ጠፉ ማና ውርዶ ይቅበረው ከዘጠኝ ሰዓት እስከ 11 ሰዓት ያክል በመስቀል ላይ ተሰቅሎ ቆይቷል ማለትም ነፍሱ ከስገው ከተለየች በኋላ ስድስት ሰዓት ተሰቀለ ከስድስት እስከ ዘጠኝ ነፍሱ ከስገው አልተለየችም ነበረ አ መስቀል እየተናገረ ነው የቆየው ዘጠኝ ሰዓት ሲሆን ግን ነፍሱ ቅድስት ነፍሱ ከቅድስ ስገው ተለየች ከዚያም ወደውኑ ሚቀብረው አልነበረም ኋላም ሁለት ሰዎች ዮዜፍና ኒቆዲሞስ ቀበሩት እስቲ እንመርምራቸውና አላዛረን እስቲ እንመርምራቸው ማረታን ትንሣኤን ያመነችው ማረታ ወንድምሽ ይነሳል ሲላት በኋላ እንደሚነሳ ምናለው ያለችው ማረታ ክርስቶስ መቃብር ውስጥ ሲገባ ሚቀብረው ሲጠፋ የትዳ ነው ማረታ ከሞት ያስነሰው አላዛር ኢየሱስ ክርስቶስን ለመቅበር ያልመጣው የትዶ ነው በእውነት እዚህ ላይ አላዛርንና ኒቆዲሞስን ማነፃፀር ያስፈልጋል አላዛር ከሞት የተነሳ ሰው ነበረ ኒቆዲሞስ ግን በቁርጥ ሰዓት የተገኘ ሰው ነው ደቀ አይሁድ ደቀ መዛሙርቱ ነበሩ ለኒቆዲሞስ አይሁድን ፈርቶ ኒቆዲሞስ አልቀረም በዛች በመጨረሻዋ ሰዓት ኒቆዲሞስ በእውነቱ የክርስቶስን ውለታ የፈጸመ ሰው ነው አምላኩን በእውነት በክቡር እጆቹ ገንዞ የቀበረ ሰው ነው ከዮሴፍ ጋር ኒቆዲሞስና አልዛርን ማነጻጠር ያስፈልጋል አላዛር ሲነሳ አይጦ ሞትን መፍራት የለበትም ነበረ ኒቆዲሞስ ግን የአይሁድ አለቃ ነው አይሁድን ይፈራ ነበረ እስከዚያን ጊዜ እኮ ተደብቆ ነበር ሌሊት ሌሊት እየሄደ ወንጌል የሚማር የማታ ተማሪ ይባላል ኒቆዲሞስ በድብቅ እየሄደ ወንጌል ይማር ነበረ ማታ ማታ እየሄደ ወንጌል ይማር ነበረ በዝች ለት ግን ክርስቶስ ወደ መቃሩ በሚገባባት ዕለት ተደብቆ ማታ ይማር የነበረው በግልጽ መጣ ርሱን የሰቀሉ ይሰቅሉኛል የገደሉ ይገሉኛል ብሎ አልፈራም ሞትን ተጋፈጠውና ከመስቀል አውርዶ ኒቆዲሞስ ሲቀብረው ተመለከት ደቀ መዝሙሩ የነበረው ይሁዳ አሳልፎ ሲሸጠው የአደባባይ ተማሪ የነበረው ይሁዳ ለፓትርያርክነት ማዕረግ ደርሶ የነበረው ይሁዳ ኢየሱስ ክርስቶስን ለ ብር አሳልፎ ሲሸጠው የአይሁድ አለቃ የነበረው የአይሁድ መሪ የነበረው ኒቆዲሞስ ግን አይሁድ ኢየሱስ ክርስቶስን ሲገሉት ከመስቀል አውርዶ ገንዞ ቀብሮታል ወዳጆች ኦርቶዶክሳውያን ሲኖራችሁ የሚከተላችሁ ብዙ ነው ታዋቂ ስትሆኑ የሚከተላችሁ ብዙ ነው ስታጡ ግን ወዳጃችሁ ይርቃቸዋል ክርስቶስ ወደ ሞት በቀረበ ጊዜ ነው ያ ሁሉ ይከተለው የነበረው ሰው የራቀው ጴጥሮስ እንኳን ፈርቶ ሸሽቷል ዮሐንስም እናቱን ዞ ሂዷል ወደ ቤቱ ሌሎችም ሸሽተዋል እንግዲህ ያ ሁሉ ተመልከቱ ቤታቸው ያስተናገዱት እነ ዘኪዮስም እነስም ወንዘ የሉ መቃብሮ ላይ መቃብሩ ላይ የቀበሩት ሁለቱ ሰዎች ናቸው ይህንን ማንሳት ያስፈልጋል ይህንን መረዳት ያስፈልጋል ክርስቶስ ተነሳ ለማለት መጀመሪያ ተቀበረን መርዳት ያስፈልጋል ሲቀበር እንግዲህ ሁለት ሰዎች ናቸው የቀበሩት አሁን ወዳጆች በመላው ዓለም ሆናችሁ ቤተሰቦቻችሁን ያልቀበራችሁ ሰዎች ይህንን ማሰብ ያስፈልጋል ኢየሱስ ክርስቶስ እኮ ሲቀበር እናቱ አልቀበረችውም ኢየሱስ ክርስቶስ ሲቀበር ወዳጆቹ አብረውት የነበሩት እና ያይቆ ወንድሞቹ የተባሉት ማለት ነው አልቀበሩትም እናቱ ድንግል ማርያም ማለቀሰች እንጂ መቃብሩ ላይ አልነበረችም ሁሉም ተበትነዋል ሁሉም ሸሽተዋል አዎ እረኛው ይያዛል በጎቹ ይበተናሉ እንደተባለው ግን ባለውለታችን አነርሳ ባለውለተውን ያረሳ ማነው ነው ወንጌልን ምስጢረ ጥምቀትን ያስተማረው ኒቆዲሞስ ነው ዮሴፍ ደግሞ የሚገርም ሰው ነው ለራሱ ባዘጋጃት መቃብር በአዲስ መቃብር ወስዶ ቀብሮታል። የዮሴፍ መቃብር ላይ ነው ክርስቶስ የተቀበረ ሰዎች እኮ መቃብርም ከልክለውት ነበረ መስቀላ ያውለውታል ዮሴፍ ግን ለራሱ ባዘጋጃት በአዲስ መቃብር ወስዶ በክብር ከኒቆዲሞስ ጋር በድርብ በፍታ ገንዘው ዮሴፍና ኒቆዲሞስ ቀብረውታል ከዮሴፍ መቃብር ላይ ክርስቶስ ተቀብረ አዲስ መቃብርናት ናት ሰው አልተቀበረባትም እኔና እናንተም በዮሴፍ አዲስ መቃብር እንደተቀበረ ክርስቶስን በልባችን እንቅበረው አዎ ይሄ ነው እንግዲህ ዋናው የክርስቶስን መነሳት ሁሌም እንሰብካለን የክርስቶስን ትንሣኤ ሁሌም እማመራለን የክርስቶስ መነሳት ለትውልዱ ሁሉ አራያ ነው ለትውልዱ ሁሉ የመነሳቱ ምሳሌ ነው ነገር ግን ዮሴፍ በአዲስ መቃብር ክርስቶስን እንደቀበረው እኔና እናንተም በልባችን እንቅበረው በአዲስ ልብ ማለት ነው ቂም በቀል በሌለበት ኃጢአት ባልተሞላበት ልብ የክርስቶስን ስጋ እንብላ ደሙን እንጠጣ ማለት ነው በአዲስ መቃብር ክርስቶስን እንቅበረው ማለት ቂም የሌለበት ልብ የዮሴፍ መቃብር እኮ ሰው አልተቀበረባትም በኔና በእናንተ ልብ ክርስቶስን ስጋውን ስንበላ ደሙን ስንጠጣ ስንቱ ነገር ተቀብሮበት ይሆን አዲስ እናድርገው ልባችን ልባችን ውስጥ የሰው ነገር ያልገባበት ይሁን የሰው ኃጢአት ያልተቀበረበት ይሆን የሰው ነገር ከተቀበረበት ክርስቶስ ልንቀብረበት አይገባ እለት እለት እኮ ክርስቶስ በእኛ ወድ ይቀበራል በዮሴፍ መቃብር ብቻ አይደለም ክርስቶስ የተቀበረው ዛሬማ ተነስቷል ክርስቶስ እኮ የለም ወደ ሰማይ አድርጎ በአባቱ ቀኝ ተቀምጦ በክብር እየፈረደ ይኖራል አምላክ ነውና ዕለት ዕለት ግን በክርስቲያኖች ልብ ውስጥ ክርስቶስ ይቀበራል ስለዚህ ዋነው ነጥብ ይህ ነው እንደ አላዛር አንፍራ አላዛር ፈርቶ እኮ ነው ያልቀበረው እንደ ማረታ ደግሞ ትንሳኤውን ያመነችው ማረታ እንዳልተገኘችም አንፍራ ይልቁንስ መቃብሩ ስትመላለስ እንደነበረችው እንደ ማርያም መግደላዊት እንሆን ከመቃብሩ አልተለየችም ከመከራው ቦታ ከፈተነው ቦታ አልተለየችም ለዚያ ነው በመከራና በፈተና ሰዓት የተገኙ ሰዎች ምስጢር ይገለጠላቸዋል ማርያም መግደላዊት ጨለመውን ሳትፈራ ወንዛዲ ጽልመት ይላል ዮሐንስ ወንጌል ምራፍ 20 ቁጥር አንድ ጀምሮ ስታነቡ ገና በጨለመው ሳለ ሳትፈራ ወደ መቃብሩ እንደሄደች ይነግረናል ስለዚህ ኦርቶዶክሳውያን እኔና እናንተም ፈተናውን ሳንፈራ ቤተ እንጠብቅ ክርስቶስ ቤተ ክርስቲያን ራስ ስለሆነ ፈተናውን አንፍራ መከራውን አንፍራ ይህን ማሰብ ያስፈልጋል እንዴ ያቺ ማርያም መግደላዊት ጨለማ ነው ሴት ልጅ ናት ብዙ ነገር አለ የመቃብር ጠባቂዎች እኮ አሉ መቃብሩ እንዲጠብቁ የተሾሙ መላይክት አይታዩትም ነበረ ምክንያቱም ሰው እሷ መላይክትን ረቂቃን ስለሆኑ ማየት አልቻለቸው ነበረ ኋላ ነው እኮ መነሳቱን ሲነግሯት የታዩት ያን ሁሉ ሳትፈራ በጨለመው እየሄደች መቃብሩ ላይ ተመላልሳ የክርስቶስን መነሳት አይታለች ምስጢሩን አየች እነ ጴጥሮስም ከኋላ ነ የሰሙት ፓትርያሪክ የተባለው ጴጥሮስ የክርስቶስን ትንሳሄ ከሴቷ ከማርያም ነው የሰማው እኮ ከኋላ ነው የሰማው ስለዚህ ቆራጥ መሆን ያስፈልጋል ከመቃብሩ ስላልተለየች እኮ ነው ሌሎችም ሴቶች አሉ ሲመላለሱ ያደሩ መቃብሩ ያልተለዩ ነገር ግን ሌሎቹ እነ አላዛር እነ ጴጥሮስ እና ሌሎችም ከመቃብሩ አልተገኙም ትንሣኤው ላይ ግን ሁሉም ተሰብስበዋል ተነሳ ሲባል የተበተነ ሁሉ ተሰብስበዋል በጥሩ ሰዓት አደለም መገኘት ያለብን በመከራ ሰዓት መጽራት ያስፈልጋል በከባዱ ሰዓት ለቤተ ክርስቲያን መቆም ያስፈልጋል አሁን ቤተ ክርስቲያናችን በመለው ዓለም መከራ ላይ ነው ያለችው ግን ክርስቶስ አርብ እንደተቀበረ አልቀረም እውድ ደርሶ ተነስቶ ይተነዋለ ቤተ ክርስቲያንም ዛሬ እንደ እንደበዛ ይቀርም ክርስቶስን ሰቅለው የገደሉት ዛሬም ቤተ ክርስቲያንን ነው እለት እለት ይሰቅሏታል ቤተ ክርስቲያንን ቤተ ክርስቲያን እለት እለት ዛሬ አርብ ላይ ናት አርብ ናት ዛሬ ለቤተ በየቀኑ ማለት ነው አይሁዶች በስተዋል ዛሬ ቤተ ክርስቲያንን የሚሰቅሉ ቤተ ክርስቲያንን ለመቅበር የሚንቀሳቀሱ ትንሴዋን ግን ዘንግተዋል ክርስቶስን የሰቃሉት ሰዎች የገደሉት ሰዎች እኮ ትንሴውን ዘንግተው ነው ትንሣኤውን ቢያስቡ ኑሮ እኮ አይገሉትም ነበረ ትንሳኤውን ቢረዱ ኑሮ እኮ እርሱ እንዲሞት በር አይከፍቱም ነበረ ይሁዳ ለሰላሳ ብር ብሎ አምላኩን ሽጦ አያስገድለውም ነበር እኮ ዛሬም ለገንዘብ ሲሉ ቤተ የሚሰቅሉ ዛሬም ለገንዘብ ሲሉ ቤተ ክርስቲያናቸውን የሚቀብሩ ሀገራቸውን የሚቀብሩ ሰዎች አሉ በእውነት ይሄ ለሀገርም ለቤተ ክርስቲያንም ትንሰኤ ስላለ ቀደም ብለን ልናስተውል ይገባናል አይሁድ እኮ ከአርብ እስከ ነው ደስታቸው የነበረ ምንም አጭር ጊዜ ነው አሁንም ቤተ ክርስቲያን የሚፈትኗት በየቦታው የሚያቃጥሏት በየቦታው መከራ የሚያጠኑባት በየቦታው ፈተና የሚያበዙባት አረብ ላይ ቢሆንም እሁድ መድረሱ ይቀረም ትነሳለች ጣልናት ሲሉ ትነሳለች አቃጠልናት ሲሉ እንደገና ትታነጻለች ተዋህዶ ልጆቿን በየቦታው ቢገሉባትም ልጆቿ እንደ ዘር ይበዛሉ አንድ ዘር ሲዘራ ብዙ ነው እንደሚበቅለው ሁሉ ቤተ ክርስቲያንና ልጆቿ ፈተና ሲበዛባት እንደዚሁ ትበዛለች ስለዚህ ክርስቲያኖች እንደ ኒቆዲሞስ እንሆን በመከራ ሰዓት ወሳኝ እንደ ዮሴፍ ልባችን ለክርስቶስ ማደሪያ እንስጠው ኒቆዲሞስ በመከራው ሰዓት ተገልጧል ከይሁዳነት ባይሪ ለገንዘብ ፍቅር ሃይማኖትን ስርዓትን አምላካችንን አናሳዝን ቤተ ክርስቲያንን አንቅበር ክርስቶስማኮ ከተነሳ ይሁና ሺህ ዓመታት ተቆጥረዋል ይው ከተነሳ ማለት ነው ኢየሱስ ክርስቶስ ከተነሳ 1981 ዓመት ኢየሱስ ክርስቶስ ከተነሳ ማለት ነው ለምሳሌ በ30 ዓመት ተጠመቀ በ አራት ዓመተ ምህረት ነው ኢየሱስ ክርስቶስ ተሰቅሎ ሙቶ የተነሳ ማለት 2014 ስንቀንስ 34 ን አሁን ኢየሱስ ክርስቶስ ከተነሳ 1980 አንድ ዓመተ አካባቢ ሆኖታል ስለዚህ ቆይቷል ከተነሳ ማለት ነው ይህንኑ የሚያስፈልገው እንኳን ለ1980 አንድ አመት የክርስቶስ ትንሣኤ ባል በሰላም አደረሳች እላቸዋለሁ ይህን ማሰብ ያስፈልጋል እንጂ ዛሬም ተነሳ ነገም ተነሳ እንላለን እውነት ነው ትንሣኤው ከታመነ ከታወጀ ዘመናት ተቆጥረዋል አመታት አልፈዋል አሁን ይና እናንተም ለቤተ ክርስቲያን መነሳት ያስፈልጋል ለሀገር መነሳት ያስፈልጋል በምንድን ነው የምንነሰው በምንችለው መልኩ ቤተ ክርስቲያንን ለመጠበቅ ቤተ ክርስቲያንንና እምነቷን ስርዓቷን ለመጠበቅ መነሳት ያስፈልጋል መቼ ነው እኛ ልባችን የሚነሰው እኛ እኮ ክርስቶስ ሞተ መቃብር ውስጥ ገባ ስንህል እኛ ሊያስነሳን እንደተነሳ ካመንን የኛ የልብ ትንሴ እኮ ያስፈልገናል ዛሬ እኮ ትውልዱ የልብ ትንሴ የለውም በኃጢአት ታቀብሮ ነው ያለው ልቡ የልብ ትንሴ አቶ ኃጢአት ውስጥ ይኖራል የኃጢአት መቃብር ቤት ነው ያለ ነው እኛ ስለዚህ ኦርቶዶክሳውያን ከኃጢአት መቃብር እንውጣ ወደ ትንሴ ህይወት እነግባ ይህ ነው ዋነው የልብ ትንሳኤ መነሳት ያስፈልጋል የህይወት ትንሳኤ መነሳት ያስፈልጋል የህሊና መነሳት ያስፈልጋል መቸ ነው ካንቀላፈንበት እንቅልፍ የምንነቀው ክርስቶስ እኮ ሞት ከተባለ እንቅልፍ ተነስቶ አይተነዋል ተንሳ እግዚአብሔር ከመዘንቃ ምነዋ ወከም ሀያል ወዳገ ወይን እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የወይን ጠጅ ጠጥቶ ስካሩ እንደለቀቀው ተነሳ አለ እኔና እናንተ በኃጢአት ስካር ውስጥ እስከመቸ ነው የምንኖረው በኃጢአት እንቅልፍ ውስጥ እስከመቸ ነው የምንኖረው ለምንድ ከኃጢአት እንቅልፋችን ማንነሰው ለምንድ ነው ከኃጢአት ስካራችን ማንነሰው ልንነሳ ይገባል ጠላታችን ኃጢአትን ልንገለው ይገባል ክርስቶስ ገሎልናል የእኛ ጠላት ኃጢአት ነው ኃጢአትን የሚያመጠው ደግሞ ዲያብሎስ ነው ለሰው ልጅ ጠላቱ ዲያብሎስና ኃጢአቱ ነው ኃጢአት እግዚአብሔርን ያሳጣል ዲያብሎስ ከእግዚአብሔር ያርቃል ይህን ነው መረዳት የሚያስፈልገው እርሱ የተነሳ እኛን ይህሊናትን ሴል ያስነሳን እኛን የልብትን ሴል ያስነሳን እኛን የንስሳትን ሴል ያስነሳን እርሱ ተነስቷል ማለት ነው በመነሳቱ እንነሳለን ትንሣኤው ለእኛ መሠረታችን ነው ትንሣኤው ለእኛ አብነታችን ነው ሁላችንም በትንሣኤ ጉባኤ እንደምንነሳ ለማስረዳት እርሱ ተነስቶ ታይቷል ምስክሮቹ የመጀመሪያዎቹ ተነስቷል ከዚህ የለም ያሉ ሐዋርያት ናቸው ኋላም ሴቶቹ ለሐዋርያቱ ሂደው ተነስቷል የዚህ የለም ያሏቸው መላይክትን ሂደው ነግረዋል የክርስቶስን መነሳት ለሐዋርያቱ ሴቶቹ ነግረዋቸዋል ማለት ነው ኋላም ክርስቶስ በገሊላ ተገናኝቷቸው አንድ ቤት ውስጥ ተሰብስበው ሳሉ በዝግ ቤት ገብቶ ሰላም ለእናንተ ይሆን ብሏቸው መነሳቱን አረጋግጦላቸዋል ማለት ነው እንደ ቶማስ ግን ካላዩ አላምንም የሚሉ ብዙ ሰዎች አሉ ካላዩ አላምንም ከተባለ እንደ ቶማስ እጅ ብዙ ነገር ሊገጥመን ይችላል የቶማስ እጁ አራለች እጁ የቶማስ ሰላለች ደረቆናለች ለምንድ ነው ይሄ የሆነበት የክርስቶስን መነሳት ካላዩ አላምንም ስላለ ኋላ ግን አይቶ አምኗል እኛም የኦርቶዶክስ ተዋዶ ተከታዮች ልጆቿ የክርስቶስን ትሳኤ ካምን ዘመናት አልፈዋል ዛሬም እናምናለን የተነሱ አምላካችን ፈጣሪያችን ነው ሞቶ አልቀረም ተነስቷል አይሁድ እንደሚሉት ሞቶ የቀረ አይደለም እነኛ ምስክሮቹ የመቃብር ጠባቂዎቹ የተለያየ ሀሳብ ይዘው አልተነሳም ያላለ አላወቁም ያለው እንዳለ እንደዚህ አይደለም እኛ ትንሣኤውን እናምናለን ትንሳኤውን እንመሰክራለን ትንሣኤውን እንናገራለን በምንችለው መልኩ በአቅማችን የክርስቶስ መነሳት ለዓለም እንመሰክራለን እኔና እናንተንም ከአጢአት ትንሣኤ ያንሳን እግዚአብሔር አምላካችን ሁላችንም ከበደል ትንሣኤ ያንሳን እግዚአብሔር አምላካችን ሁላችንም ከተቀበርንበት የአጢአት መቃብር ያውጣን እግዚአብሔር አምላካችን ሁላችንም ከሞትንበት የአጢአት ሞት አንስቶ ወደ ሕይወት እንድንመላለስ ይጥራን ሀገራችን ሰላም ያደርግልን ቤተ ክርስቲያናችን ይጠብቅልን በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋዶ ሃይማኖት ተከታዮች በሙሉ ሁላችሁም በያላችሁበት እግዚአብሔር አምላክ በሃይማኖት ያጽናችሁ በክርስትና ያጽናችሁ ለቤተ ክርስቲያን እንድትቆሙ ያድርጋችሁ ያድርግን እግዚአብሔር በቸርነቱ ብርሃነ የሰላም የፍቅር የአንድነት ያድርግልን ወስባት ለእግዚአብሔር አምላክን ዘፈጠረ ኪያነ ወስባት ለማርያም እመ አምላክ እግዝትነ ወመዳኒትነ ወስባት ለመስቀለ እግዚነ ኢየሱስ ክርስቶስ እፀ መዳኒት